ኦኬ ውድ ተመልካቾቼ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ከኢንፍሉዌንሲ ስሩ አማሪክ ነው። ጌትሽ ነኝ። እስከ መጨረሻው ከኔ ቪዲዮ ጋር እንድትቆዩ ጋብዛችኋለሁ። እርግጠኛ ነኝ ብዙ እውቀት ታገኛላችሁ፣ ብዙ አዳዲስ ቃላቶችን ትማራላችሁ። ዛሬ የምንማረው ሂዩማን ቦዲ ፓርትስ የሚል ነው ማለት ነው። የሰው የአካል ክፍሎች ስሞቻቸውን ምን ምን እንደሆኑ የሰው አካል ክፍል ሁሉ እንመለከታለን። ቀላልም አይባልም ከባድም አይደለም በአማርኛ አድርጌ ስላስቀመጥኩት። ነገር ግን እያንዳንዱን የሰውነት ክፍላችን ዲስከስ እናደርጋለን። በአማርኛ ትርጉም አድርጌ አስቀምጬዋለሁ። ከባድ አይደለም። ነገር ግን ብዙ የምታውቁት የረሳችሁት የምታስታውሱ ብዙ ቃላቶች እንዳሉ እርግጠኛ ነኝ። እስከ መጨረሻው ከዚህ ቪዲዮ ጋር እንድትቆዩ ጋብዛችኋለሁ። አመሰግናለሁ። የመጀመሪያው አራት ቃላቶች እንደኚህ ናቸው። የመጀመሪያው ሂል የሚል ቃል ነው። ሂል ማለት ተረከዝ ማለት ነው። የእግራችን ተረከዝ ሂል ይባላል። HEEL ሂል ይባላል ማለት ነው። ሁለተኛ ደግሞ ያለው ቃል አይላሽ ይላል። አይላሽ አይናር ማለት ነው። አይላሽ ማለት ያው አይናር እንደምታውቁት ወደ አይናችን ቆሻሻ እንዳይገባ የሚከለክልን አይናችን ላይ ያለ ፀጉር ነው። እሱ አይላሽ ወይም አይናር ይባላል ማለት ነው። ሶስተኛ ካፍ ነው። ካፍ ማለት ባት ማለት ነው። ያው ባት እግራችን ላይ ያለ የሰውነት ክፍል ነው። እግራችን በታች ያለው ከጀርባ ያለው ስጋ ባት ይባላል። በታችኛው በኩል ባት ይባላል። ስለዚህ ባት ማለት ካፍ ይባላል በእንግሊዝኛ ማለት ነው። አራተኛ ቱ የሚል ነው። TOE ነው። ኦኬ TOE የእግር ጣት ቱ ይባላል ማለት ነው። ስለዚህ ቱ ማለት የእግር ጣት ነው። እነኚህን አራቱን ሸምድዷቸው ወደ የሚቀጥለው ግሩፕ እንሄዳለን። ከ5 እስከ 8 እዚህ ጋር አስቀምጫለሁ። የመጀመሪያው ስቶማክ ይላል። ስቶማክ ማለት ሆድ ማለት ነው። ኦኬ ሆድ ስቶማክ ይባላል። ስድስተኛ ታይ THIGH ጭን ወይም ደግሞ ታፋ ምን ይባላል? ታይ ይባላል ማለት ነው። ጭን ወይም ታፋ ማለት ያው ታፋ ታውቃላችሁ ወይም ጭን ታውቃላችሁ። ይሄኛውም ግልጽ ነው። ሰባተኛ ፉት ታችኛው የእግር ክፍል ምን ይባላል? ፉት ይባላል። ታች መሬት ላይ ለመቆም የምንጠቀምበት ቀጥታ መሬት ላይ የሚቆመው የእግር ክፍል ፉት ይባላል። ስምንተኛ ሌግ ነው። ሌግ ያው እግር ነው። እግር ሲባል ያው አጠቃላይ ከታች ጀምሮ ፉትንም አካቶ ነው ሌግ የሚባለው። ነገር ግን ታይ ቅድም ያየናት ጋር እንደተመሳሰል ቱ የምትለው በታችኛው ከመሬት ጋር ብቻ የምትገናኘው ናት ማለት ነው። ፉት ግን ሙሉ ሌግ ግን ሙሉ እግር ነው ማለት ነው። ሙሉ እግር ነው። ኦኬ ወደ የሚቀጥለው ግሩፕ እንሄዳለን። 9ኛ ሄር ፀጉር ነው። ያው አናታችን ላይ የሚገኝ ፀጉር ሄር ይባላል። 10ኛ አርም ነው። ክንድ ማለት ነው። የእጃችን ክንድ አርም ይባላል ማለት ነው። 11ኛ ኒ ይላል። ኒ ማለት ያው ጉልበት ማለት ነው። KNEE ነው። ኬን አናነባትም ኒ ብለን ነው የምናነበው ጉልበት ማለት ነው። 12ኛ ፊንገር የእጅ ጣት ነው። የእጃችን ጣቶች 5 ጣቶች ፊንገርስ ይባላሉ። ወይም ፊንገር አንድ ጣት ነው። ፊንገሮቹም የተለያዩ ስሞች አላቸው። ነገር ግን አንድ ላይ ሁሉም ፊንገሮች ናቸው ማለት ነው። የሚቀጥለው ግሩፕ ታምብ ይላል። ታምብ አውራ ጣት ነው። አውራ ጣት ታውቃላችሁ። ያው አጭሩና ወፍራሙ ጣታችን የመጀመሪያው ወፍራሙ ጣት አውራ ጣት ወይም ታምብ ይባላል በእንግሊዝኛ። 14ኛ ቼስት ያው ታውቃላችሁ። ቼስት ማለት ደረት ማለት ነው። ቼስትም የአንዱ የአካል ክፍላችን ነው። 15ኛ ዌስት ወገብ ማለት ነው። ዌስት ማለት ያው ወገብ ታውቃላችሁ። ምንም ማብራራት አያስፈልግም። 16ኛ ሂፕ ደግሞ ሽንጥ ወይም ደግሞ ዳሌ ማለት ነው። ስለዚህ ሂፕ HIP ከተባለ ሽንጥ ወይም ደግሞ ዳሌ ማለት ነው። 17ኛ ኤልቦው ክርን ነው። ኤልቦው ክርን። ስለዚህ አርም ላይ የምትገኝ ከታችና ከላይ ያለውን አርም የምታገናኝ እቺ ማገናኛዋ ክርን ትባላለች ማለት ነው። ELBO ክርን ነው። 18ኛ ሾልደር SHOULDER ሾልደር ትካሻ ማለት ነው። ሾልደር ማለት ትካሻ። ስለዚህ ሾልደር ይባላል። 19ኛ ኔክ
ኔክ ይባላል። ኔክ እንግዲህ አንገት ማለት ነው ታውቃላችሁ። ስለዚህ ኤን ኢ ሲ እና ኬ ምን ይባላል ማለት ነው? አንገት ይባላል። 20ኛ ኢር ኢር ምንድነው? ኢር ጆሮ ነው ማለት ነው። ኢር ጆሮ ነው። ታውቁታላችሁ ጆሮን። ስለዚህ ማብራራት አያስፈልገውም። የሚቀጥለው 21ኛ ሊፕ LIP ሊፕ ከንፈር ሊፕ LIP ከንፈር ማለት ነው። ኖዝ 22ኛ ኖዝ NOSE አፍንጫ ኖዝ NOSE አፍንጫ። 23ኛ ኖስትሪልስ ይባላል። ኖስትሪልስ የአፍንጫ ቀዳዳ፣ ሁለት ቀዳዳ አለው አፍንጫ አየር የሚያስገባበት፣ እነሱ ኖስትሪልስ ይባላሉ ማለት ነው። 24ኛ ፎርሄድ እንግዲህ ግንባር ማለት ነው። ግንባራችን ያው ፊተኛው የጭንቅላታችን ክፍል ምን ይባላል? ፎርሄድ ወይም ደግሞ ግንባር ይባላል ማለት ነው። ወደዚህኛው ስናልፍ 25ኛ ችን CHIN ችን አገጭ ማለት ነው። ኦኬ አገጭ ምንድነው? አገጫችን ችን ይባላል። አገጭ ለማታውቁ ከአፋችን በታች ያለው ያው የፊታችን የሚያልቅበት ይሄ ጥርስ ላይ የሚቀመጥበት ይሄ መጨረሻዋ እንዲቺ ልሙጧ ቦታ ችን ትባላለች ማለት ነው። ማውዝ ደግሞ አፍ ማለት ነው። ያው ማውዝ ታውቃላችሁ፣ አፍ ነው፣ እንበላበታለን፣ እናወራበታለን። ማውዝ ይባላል አፋችን። ቺክ ደግሞ ጉንጭ ነው። CHEEK ጉንጭ ይባላል። ጉንጭ ያው ሰዎች እንትን የሚሉት ጉንጭ ታውቃላችሁ። ስለዚህ ጉንጭ ቺክ ይባላል። 28ኛ አይብሮው ቅንድብ ማለት ነው። ቅንድብ ነው። ቅንድብ ነው። አይብሮው ቅንድብ ላስተካክለው ብን ስላልጻፍኩበት፣ ስለዚህ አይብሮው EYEBROW ቅንድብ ይሆናል ማለት ነው። ወደሚቀጥለው እንሄዳለን። 29ኛ ይሄን ታውቃላችሁ። አይ ማለት EYE አይ ምንድን ነው? አይን ማለት ነው። አይን ነው ማለት ነው። 30ኛ ፌስ ምንድን ነው? ፊታችን ምንድን ነው የሚባለው? ፌስ ይባላል ማለት ነው። ፊት ሙሉ ፊት ፌስ ይባላል። 31ኛ ሄድ ነው ማለት ነው። 31ኛ ሄድ ነው። ሄድ HEAD ጭንቅላት፣ ሙሉ ጭንቅላት ሄድ ይባላል ማለት ነው። ሙሉ ጭንቅላት ሄድ ይባላል። ታንክስ ፎር ዋቺንግ በጣም አመሰግናለሁ ስለተከታተላችሁ። ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ ቱ ኢንፍሉዌንሲ ስሩ አማሪክ የሚል ቻናል ነው። አሁን የተማራችሁበት በየሳምንቱ አንድ ወይ ሁለት ቪዲዮ አፕሎድ አደርጋለሁ፣ ዩቲዩብ ላይ ጭናለሁ። ስለዚህ እናንተ ይህ ቪዲዮ ቶሎ በቀጥታ ወደ እናንተ እንዲመጣላችሁ እና እንድትማሩ ሰብስክራይብ ከታች ያለች ሰብስክራይብ የምትል በቀይ የተጻፈች ጽሁፍ አለች። እሷ ላይ እና እሷን ትጫናላችሁ። እሷ ላይ ክሊክ ታደርጋላችሁ። እንደገና ደግሞ ኖቲፊኬሽን ቤል ከሷ ፊት ለፊት አለች። እሷንም ስትጫኑ ሰብስክራይብ እንዳደረጋችሁ ምልክት ይሰጣችኋል ማለት ነው። ሰብስክራይብ ማድረጉን እንዳትረሱ። በጣም ጠቃሚ ሌሰኖችን ነው ማስተምረው። ሰብስክራይብ ስላደረጋችሁ አመሰግናለሁ። አሁን ደግሞ ኤክሰርሳይዝ ማድረግ ለምትፈልጉ ኤክሰርሳይዝ አስደርጋለሁ። እየነካችሁ ነው የምታሳዩኝ። አሁን ለምሳሌ እኔ የምለውን ቃል በሰውነታችሁ ክፍል ላይ እስቲ ምን ያህል እንደገባችሁ ለመፈተን ምንድነው የምታደርጉት? እኔ የምለውን ትነካላችሁ ማለት ነው። የመጀመሪያው የምትነኩት የአካላችሁ ክፍል ተምብ፣ እስቲ ተምብ THUMB ተምብን ንኩ። ኦኬ አመሰግናለሁ። ተምብን የነካችሁ እንደገና ሌላ እስቲ ሾልደራችሁን ትነካላችሁ ማለት ነው። ሾልደር SHOULDER ስለነካችሁ አመሰግናለሁ። ሾልደር ትከሻ ነው። ትከሻችሁን የነካችሁ አመሰግናለሁ።
እንደገና ኒ እስቲ ኒን ትነካላችሁ። ኒ ማለት ምን ማለት እንደሆነ ታውቃላችሁ? ጉልበት ማለት ነው። ጉልበታችሁን የነካችሁ አመሰግናለሁ። እስቲ ሂል ሂል የምትነኩ ኤችኢኢኤል ሂል ንኩት እስቲ። ተረከዝ ማለት ነው። ተረከዛችሁን የነካችሁ ትክክል ናችሁ ማለት ነው። ቱ ቲኦኢ ቱ ቲኦኢ ይህን ትነካላችሁ። ኦኬ ቱ ማለት የእግር ጣት ማለት ነው። የእግር ጣታችሁን የነካችሁ ትክክል ናችሁ አመሰግናለሁ። ጎበዝ ተማሪ እንደሆናችሁ እርግጠኛ ነኝ። ፊንገር ፊንገር የነካችሁ እስቲ ፊንገር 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 ማለት የእጅ ጣት ነው። የእጅ ጣቶቻችሁን ከነካችሁ በጣም ትክክል ናችሁ። ቺን CHIN CHIN ቺን ቺን አገጭ ነው። አገጫችሁን የነካችሁ አግኝታችኋል አመሰግናለሁ። ሊፕ LIP ሊፕ LIP ከንፈር ነው። ከንፈራችሁን የነካችሁ አግኝታችኋል ማለት ነው። በጣም ትክክል ናችሁ። ቺክ በመቀጠል ቺክ CHEEK እሱን ትነካላችሁ። ቺክ ጉንጭ ነው። ጉንጫችሁን የነካችሁ በጣም ትክክል ናችሁ። ኦኬ ዛሬ አሁን ንኩ ካልኳችሁ ክፍል ብዙዎችን ካስታወሳችሁ በጣም የዛሬው ትምህርታችን በጣም ጠቅሟችኋል ማለት ነው። ስለነበረን ጊዜ በጣም አመሰግናለሁ። መልካም ጊዜ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ እንዲሆንላችሁ እመኛለሁ። ባይ